السلام عليكم ورحمة الله وبركاته سلام سلام بيالون بالاچو بت سلام الله درگاچو عبدو نينك اوفلا اوتوموتيف يوتيوب ناك اوفلا بيج ياو كزبي بيت اند ترانت اند نگركواچو اوفلا بيج لاي كزبي بيت ديلا اسم نبرو ود اوفلا بيج تغيروال اندزيوم ايكيو اوتوموتيف ينبرو ኦፍላ ፔጅ በሚል ተቀይሯል። ይሄንን በሶፍትናንትና ለጥፌ ነበር። እንግዲህ እናልባት ኦፍላ አውቶሞቲቭ የሚለውን ዩቲዩብ ላይ ሰርች በመታደርጉበት ጊዜ ካልመጣላችሁ እንደ ድሮ ኢትዮ አውቶሞቲቭ ብላችሁ ሰርች ስታደርጉ ታገኙታላችሁ ኢንሻአላህ። በተረፈ ዛሬ የመጣሁት ስለ ኢንጂን ኦይል አንዳንድ ማብራሪያ ለመስጠት ነው። እንዳትቦዝኑ ያው አንዳንድ ነገር በየቀኑ የግድ መልቀቅ ስላለብኝ እሱን ሼር አደረጋችሁ ነው የመጣሁት። እንግዲህ ወንድሞች ብዙ ጥያቄ ይጠይቃሉ። ጥያቄው በጣም ብዙ ነው። ከዛ ውስጥ እንግዲህ የመረጥኩኝ አንዳንዱን ጥያቄ ነው እንግዲህ ያለኝና መለካከትና ያለኝን ግንዛቤ ሼር ማድረጋችሁ። ስለ ዘይት መኪና በሚያክል ጊዜ መቀየር አለብን በዚህ ዙሪያ ላይ የተወሰነ ነገር ብዬ ነበር ዛሬ ሁለት ቀን ቪዲዮ ላይ። እስኪ ምናልባት ሞር ግልጽ ለማድረግ ሌላ ቪዲዮ መስራት አለብኝ ብዬ ስላመንኩ ነው እንደገና በዚህ በድጋሚ መጣሁት። ይቅርታ። በስንት ኪሎ ሜትር መቀየር አለብን? ምን አይነት ዘይት መቀየር አለብን? የዘይት ቁጥሮች ብዙ ናቸው፣ አይነቶች ብዙ ናቸው የሚል ጥያቄ ነው። በተጨማሪ ደግሞ እንዳጋጣሚ ዘይት በጣም ከበዛ ምን ያመጣል? ካነሰስ ምን ያመጣል? ትንሽ ቢበዛ ትንሽ ቢያንስ ምንድነው ችግሩ ነው ጥያቄው። በተለይ ደግሞ ዘይት በማፍሰስ ሱፋ ወይም ደግሞ ኦይል ሲል የምንላቸው ዘይት በጣም እየፈሰሰ እየጨመርን ምን ይሄድ ልጆች አለን ያን ነገር ማሰራት ግድ ነው ወይ የሚል አንዳንድ ጥያቄዎች አሉ። በዛ ዙሪያ ላይ ነው አልሜም አሁን የማወራው። በኢንጂን ኦይል ዘይት መኪና እና ፊልተር በዛ ዙሪያ ላይ ነው የማወራው። እንግዲህ ስለ ዘይት መኪና ከተባለ በስንት ኪሎ ሜትር ይቀየራል ለሚለው ጥያቄ እያንዳንዱ ካምፓኒ የራሱ የሆነ እንትን አለው። ዘይቶች ከ5000 የሚቀየሩ አሉ፣ 10000 የሚቀየሩ አሉ፣ 15000 የሚቀየሩ አሉ። እኛ እዚህ ጋር ብዙን ጊዜ የምንመርጠው ባለ 5000 ኪሎ ሜትር ነው። ምክንያቱም ባለ 5000 በምንቀይርበት ጊዜ 10 15 ከተቀየረ አንዳንድ ችግሮችን አንደርስባቸው። ለምሳሌ የውሃ ማፍሰስ ሊኖር ይችላል ወይ የሆነ የተበላ ነገር ዘይት ስትቀይር የሚታይ ነገር የሚቀይረው ሰውዬ ሊያስጠነቅቅ ይችላል። እንደዚህ አይነት ነገር አለብህ ይልህና ቶሎ ያንን ነገር ሶልቭ ልታደርገው ስለምትችል 10000 15000 በጣም ከረዘመ ግን ያን ነገር አደርስበትም። እንግዲህ ካምፓኒው እስከሰራው ድረስ ችግር አለው ብዬ አላምንም። ግን እኔ ያው የምጠቀመው ለመኪና የሚሆን ለአብዛኞቹ ደንበኞቻችን 5000 ኪሎ ሜትር ነው እንግዲህ ማክሲመም እንጠቀመው ማለት ነው። ስለዚህ 10 ኪሎ ሜትር ይሄን ይመስላል። በሚቀየርበት ኪሎ ሜትር በ5000 ኪሎ ሜትር ነው ዘይት የምንቀይረው። ምን አይነት ዘይት መቀየር አለበት ለምትሉት እንግዲህ ኦሪጅናል አንድ ዙር ለመጀመሪያ ጊዜ የተሰራ ኢዓዳ የምንለው ደግሞ ሪሳይክል የተደረገ የኦልድ ዘይት ተጠራቅሞ እንደገና ሰርቶ የሚመጣውን አይመከርም። በካምፓኒ ደረጃም ቢሆን በሞተር ለሞተር ጥንቃቄም እንደገና አሁን ለምሳሌ እኛ ሳውዲዎች ውስጥ አብዛኛው ዘይት መኪና ወይ ደሞ ኢንጂን ኦይል የሚባለው ተቀላላ ያለው ዱባይ ውስጥ እንደገና ሪሳይክል አድርገው የሚያመጡት ዘይት አለ። እሱን ነው በአሁን ሰዓት እየተጠቀሙ ያሉት ሳውዲዎች። ብዙ ሞተር ጠንቅ ነው፣ ጥንቃቄ ሊደረግበት ይገባል። ሌላም ሀገር ከሆነ ኢትዮጵያም ይሁን አረብ ሀገር ለአውሮፓም ይሁን አሜሪካ ዘይት ሁለተኛ ሪሳይክል ተደርጎ የተሰራ ዘይት መጠቀም የለባችሁም። መጠቀም ያለባችሁ ከመጀመሪያ አንድ ዙር የተሰራ የመጀመሪያ ዘይት ነው የሚል አመለካከት ነው ያለኝ። በመቀጠል እንግዲህ ዘይት ብዙ አይነት ቁጥር ያለው አለ። ለምሳሌ አሁን ይሄንን ባሳያችሁ እዚህ ጋር አሁን ለምሳሌ ያው 5W30 አለ፣ 10W20 አለ፣ 30 አለ፣ እንደገና 20W50 አለ። የትኛው ነው ጥሩ? ሲቀጥን ምናልባት ድምጽ ያመጣል። ወፍራም ስንገጥመው ግን ወፍራም ስንሞላ ወፍራም ዘይት በምንቀይርበት ጊዜ ልክ እንደዚህ ለምሳሌ 20 50 ይላል 20 50 ይላል 20 50 በምንቀይርበት ጊዜ ድምጹ ይሄዳል።
የዘይት ፕሬሸር ቶሎ ይወጣል የሚሉ ብዙ አመለካከቶች አሉ። እና ዘይት እንግዲህ የዘይት መሙያው የሞተር ዘይት መሙያው ካፕ ላይ ልክ እንደ ዘይት የምትሞሉበት ካፕ ላይ ስትከፍቱት ዘይት መሙያው ላይ ማለት ነው አናቱ ላይ እዚህ ጋር አናቱ ላይ ቁጥር አለች። እያንዳንዱ ካምፓኒ ያስቀመጠው የዘይት ቁጥር ሳይዝ አለ 530 1030 2050 እያለ ቁጥር አለ። የሚመረጠው በራሱ በካምፓኒው የኢንጂን ኦይል መሙያው ካፕ ላይ እዚች ጋር ተጽፋለች። በዛ መቀጠሉ ነው የሚመረጠው እንጂ መቀያየሩ ጥሩ ላይሆን ይችላል። ለምሳሌ የፓምፕ ወይም ደግሞ የቤሪንጎች የውስጥ ድክመት ካለ ምናልባት ዘይቱ ለምሳሌ 1030 የሚል ከሆነ 2050 ብትገጥሙበት ዘይቱ ኮሎወር ላይ የመውጣት ባህሪ ሊኖረው ይችላል። ጥሩ ውጤት ልታዩ ትችላላችሁ፣ ግን ለወደፊት የሚያመጣው ይቅርታ እና ያው በራሱ ዘይት እንትን ብትሉት ጥሩ ነው የሚል አመለካከት ነው ያለው። ሌላው ነገር ምንድን ነው፣ ዘይት አንድ መኪና ችግር ካለበት ነው እንጂ ዘይት የሚቀንሰው ችግር ካለበት ዘይት አይቀንስም የሚሉ ሰዎች አሉ። የተሳሳተ አመለካከት ነው። ፍጭት እስካለ ድረስ ውስጥ ዘይት ኢቭን አዲስ መኪናም ቢሆን እንደ ዌዘሩ ነው። ለምሳሌ ሃይዌይ ስትሄዱ ወይ ከተማ ውስጥ በጣም በተጨናነቀ ኤር ማስተንፈሻ የሌለው በጣም ብዙ ከሰራ ከተማ ውስጥ ልክ እንደ ታክሲ የትራፊክ ክራውድድ ያለበት ቦታ ላይ ብዙ የሚሰራ ከሆነ ዘይቱ ቶሎ የመቃጠል ባህሪ ያለው እንደ ሃይዌይ መንገድ ላይ አይደለም። እና ዘይት ኖርማሊ በ5000 ኪሎ ሜትር ለምሳሌ አንድ ከግማሽ ሊትር ትንሽ አነስ ባለ መልኩ ቢጎድል ኖርማል ነው። ዘይት ጎደለና ሞተር ችግር ነው ወይም ደግሞ የሞተር አንዳንድ ፓርት ችግር ነው ተብሎ ሊወሰን አይችልም። አዲስም ሆኖ ዘይቱ ሊጎል ይችላል። የዘይቱ ጥራት ከሌለው፣ ዘይቱ ኦሪጂናል ካልሆነ ዘይቱ ሊጎል ይችላል። ሞተር ልንል አይገባም። በተጨማሪ ደግሞ ያው ባለፈው በሰራሁት ቪዲዮ ላይ ፒሲቪ ቫልቭ ለእያንዳንዱ መኪና መቀየር እንዳለበት ባለፈው ቪዲዮ ሰርቻለሁ። እሱን ሊንክ ውስጥ ገብታችሁ ማየት ትችላላችሁ። እንሻላ ይህንን ነው እንግዲህ ያለው አመለካከት። በመቀጠል ስለ ዘይት ማፍሰስ እና አለማፍሰስ፣ ማንኛውም ዘይት የሚያፈስበት ሰው እድሜ ልኩን ዘይት እየሞላ አይሄድም። ምናልባት ሲል ከሆነ ያንን ነገር ማሰራት ግድ ይላል። ምክንያቱም ሲሉ እየሰፋ ዘይት ማፍሰሱ እየጨመረ በሚሄድበት ጊዜ በጣም ከልክ በላይ ከፈሰሰ ውስጥ ላይ የግጭት ፍጭት ዘይቱ ስለሚጎል ግጭት ፍጥርና ሌላ ድምፅ ሊያመጣ ይችላል፣ በጣም ከጎደለ ማለት ነው። ለምሳሌ ግማሽ ሊትር ቢጎድል ያን ያክል የሚያመጣው ችግር የለም፣ ግን ያው ሊቭሉን መሙላት ይቻላል። ግማሽ ሊትር ቢጨምርም አንድ ሊትር ቢጨምርም ለምሳሌ አንዳንድ መኪኖች ችግር የለባቸውም። አንዳንድ መኪኖች ግን ያው ሲል የተባለው ቦታ ሱፋ እንለዋለን በዛ ፈንድቶ የመውጣት ባህሪ ሊኖረው ስለሚችል በዛ ደግሞ የመቀጣጠያ እንትኑ ዘይት እስከላይ እስከሞላ ድረስ መኪናው ጭስ በጭስ ነው የሚሆነው። ኦቨር ከሄደ ትንሽ ለጨመረና ትንሽ ለቀነሰ ለጊዜው የሚያመጣው ችግር የለውም እስከሚስተካከል ድረስ ቦታው ላይ ደርሳችሁ እስከምትቀይሩት ድረስ ማለት ነው። እንግዲህ ይህንን እና ያው አንዳንድ የነገርኳችሁ ነገሮች ሀሳቦችን ሼር ለማድረግ ፈልጌ ነው ዛሬ ተመልሼ የመጣሁት። እንደነገርኳችሁ እስከ 5000 ኪሎ ሜትር ዘይት መቀየር ይሻላል 10000 ከምትሄዱበት። ለምን በ5000 ላይ በየ5000 በምትቀይሩበት ጊዜ የሆኑ የሚያፈስ ነገር ካለ አንዳንድ ችግሮች ካሉ የሚቀይረው ሰውዬ ሊያስጠነቅቃችሁ ስለሚችል በዛን ሰዓት ቶሎ ያንን ችግር ሶልቭ ልታደርጉ ትችላላችሁ። እስከ 10000 እስከ 15000 የምትቆዩ ከሆነ ግን አንድ ችግር በሚመጣበት ጊዜ አደርሱበትም ነገርየው ዳሜጅ ከሆነ በኋላ የመድረስ ነገር ሊኖር ስለሚችል በየ5000 ኪሎ ሜትር ኢንሻአላህ ዘይቱን ትቀይራላችሁ ብዬ ነው ሐሳቤን እኔ የምነግራችሁ። በመቀጠል ያው ዘይቱን ምን አይነት ካይንድ ነው የምትሉት ነገር ራሱ የዘይት መቀየሪያው ካፕ ላይ እዚህ ጋር ቁጥር አለ፣ በዛ መቀጠል ይቻላል። እንግዲህ ያው እንደነገርኳችሁ ዩቲዩቡ ተቀይሯል፣ ከኢትዮ አውቶሞቲቭ ወደ ኦፍላ አውቶሞቲቭ ተቀይሯል። ፔጁም ከባለፈው እንደገና ወደ ኦፍላ ቀይረነዋል። እንግዲህ ሁለቱም ኦፍላ ኦፍላ ነው የሚለው። በኦፍላ ሰርች አድርጋችሁ ካልመጣላችሁ በድጋሚ እንደ ድሮ ኢትዮ አውቶሞቲቭ ብላችሁ ሰርች ብታደርጉ ሊመጣላችሁ ይችላል። ለጊዜው ይሄ ነው ያለኝ። እንግዲህ ያው የተጠየቅኩትም ይህንን ነው። አይ ሆፕ መልሱን መልሻለሁኝ ብዬ ገምታለሁኝ። ሰብስክራይብ፣ ላይክ፣ ሼር ማድረጋችሁን አትርሱት። አስተያየታችሁንም እንቀበላለን። አሁን በውስጥ መስመር እየላካችሁን ያላችሁት እየመረጥኩኝ አንዳንድ
ያቀረባቸውን ጥያቄዎች ይጀላችሁ እንደዚህ ቀርባለሁኝ። ይመቻችሁ። ሰላም ሁኑ። አብዱ ነኝ ከወልደን ሰርቪስ ብያለሁኝ። ሰላም።